ከአቶ ላቃቸውና ከወይዘሮ አመለወርቅ ጋር የምናደርገውን ውይይት እንደቀጠልን ነው። የእናንተ መጠናከርና አንድ መሆን መፍትሄ እንደሚያመጣ አታውቁም እንዴ አቶ ላቃቸው? በደንብ ነው እንጂ እንዴ በደንብ ነው። አሁንም እንኳን እኮ ለውጥ እያመጣ ነው። ጠን ትልቅ ለውጥ እኮ ከዛሬ ድረስ ተሰምቶ ከዛሬ ድረስ የሚገርም ነገር እያንዳንዱ ቁስሉን ገልጾ ማያውቀው ሁሉ ተደስቶ በቃ ለወደፊት እንኳን መሆን ያለብንን ነገር መሆን አለብን ብሎ በአንድነት አሁን ጠንክሮ እየዘለቀ ነው ሁሉም። ይህምን እናንተ ላታዩት ትችላላችሁ። እኛ ጋር ግን ስንመጣ ሁሉም ሰው ደስ ይላል በቃ ያለው እንትኑ። ምክንያቱም እንደ ነገር ሁሉም ተበድሎ ስላለ ማለት ነው። ሁሉም አንድ ሆኗል። ለወደፊትም ራሱ በዚህ የሚቀጥል ከሆነ እርግጠኛ ይሄ ነገር አይሆንም። ለወደፊቱ የተሻለ ነገር ይገኛል። የተሻለ ህይወት እንኖራለን በእርግጠኝነት። ሌላውም ሰው ደግሞ ከኛ በኋላ የሚመጣም ብዙዎች አሉ። እነሱም እንደዚህ አይነት እንግዲህ እንደዚህ አይነት መከራና ስቃይም አይደርስባቸውም በእርግጠኝነት። እና በዚህ ከቀጠለ በእርግጠኝነት የወደፊት ህይወት ያማረና የተዋበን እንሆን በእርግጠኝነት። ላካቸው ኸይር ሰላም። አሁን የምንሰማው በጣም የሚገርም ነው። እኛ ደጋግመን ጠይቀናችሁ ነበር። ያው እሷ እንደምትለው ከሆነ አመለወርቅ ሁለት ሰዎች ከዛ ካላችሁበት ከዘጠኝ ፎቅ ውስጥ ዘጠኝ ፎቅ ነው ያለው ከዘጠኝ ፎቅ ውስጥ ሁለት ሰዎች አላቸው። ይሄ ነገር እንዴት እንደሆነ ታውቃላችሁ? ለእነሱ እንዴት እንደተሰጠ ታውቃላችሁ? እኛ የምናውቀው ነገር የለም ጭራሽ። እኔ የማውቀው ነገር የለም። ዛሬ ነው የሰማሁት። ሰማመለም ዛሬ ነው የሰማቸው። ጭራሽ እኛ የምናውቀው ነገር የለም። እኔ የጠየቅኩ ጥያቄ ነበር እንግዲህ አንተንም አስቀድሜ አነጋግሬ ያለው የሶክኑት አይሁዲ ጽህፈት ቤት ኃላፊ የሆነው እና በእናንተ ላይ ኃላፊነት ያለው ሀብታሙ ዮሴፍ ባለፈው ሳምንት ሄጃለሁ እኛን ነው ላቀረብለት ጥያቄ ሄጃለሁ፣ ዝም ብላችሁ ለምንድን ነው ስሜን የምታጠፉት? ሁሉ ነገር አስተካክያለሁ ብሏል። ምንድን አነጋግሯቸዋል? አግኝቷቸዋል? ማንን ያነጋግራል? ጭራሽ እኔ ማውቀው ነገር የለም። እኛ ተነጋገርን። እኛ ጋር ዘጠነኛ ፎቅ ላይ ብዙ ሰው አለ። ምንም የተነጋገረ የለም። ማንም ያወራው የለም። ስብሰባም አለ ብሎ አልጠራንንም። ብቻ ማንም የተነጋገረ እንትን የለም። አልሰማሁም ጭራሽ። ጭራሽ ብዙ ወጣትም አለ፣ ብዙ አዳዲስ የመጣ ነው አለን። ከዛ ሁሉም አንድም እንኳን የተገናኘው ሰው ያገናኘሁት ያለንንም የለም ጭራሽ።